የአፓርታማን ጉብኝታችንን ቀጥለናል። መሃል ሜክሲኮ ላይ ተገንብተው በመጠናቀቅ ላይ ያሉ ቤቶች ናቸው እነዚህ። የምትመለከቱት 164 ካሬ ባለ 2 መኝታ ነው። ረዘም ያለ ኮሪደር አለው መግቢያው ላይ። በሁለቱ ብሎኮች በኩል ነው የሚገኘው ይሄ ቤት። ሳሎኑ ይሄን ይመስላል። ጥሩ ብርሃን የሚያገኝ ቤት ነው። ምክንያቱም በብሎኮች መሃል ያለው ልዩነት ሰፋ ያለ ነው እንደምትመለከቱት። ከፊኒሺንግ በተጨማሪ ዲፕ የሆነ ኢንተሪየር ዲዛይን ሰርተን ነው የምናስረክበው እንደምትመለከቱት። ኪችን ካቢኔት ገጠማ ይቀረዋል። ገና 85% ነው ፕሮግረሱ። እንደዚህ ጂፕሰም ቦርድ ሰርተን ስትሪፕ ላይቶች፣ ስፖት ላይቶች ቀብረን ነው የምናስረክበው። ይሄ ኮሪደር ወደ መኝታ ቤቶች የሚወስደን ነው። ይሄ ደግሞ በረንዳው ነው። በበረንዳው በኩል ሁለቱንም መኝታ ቤቶችና ሳሎኑን ማግኘት እንችላለን። የህንፃው 21ኛ ፍሎር የኮሚናል ነው የሚሆነው። የመናፈሻ ቦታ፣ ኦፕን ኤር ሲኒማ፣ የድግስ ቦታ፣ የልጆች መጫወቻ ይኖረዋል። ፍሎር ሴራሚኩ ራክ ይባላል። የዱባይ ምርት ነው። እንዲሁም ዎል ሴራሚክ ስራዎችን እያጠናቀቅን ነው የምንገኘው አሁን ላይ። ስለዚህ ከታች በምናስቀምጠው ስልክ በመደወል ቀጠሮ በማስያዝ ሳይታችንን ጎብኙ። እናመሰግናለን። መልካም ጊዜ